ሰላም አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ? ሁሉ አማን ሁሉ ሰላም አለውላችሁ? አልሐምዱሊላህ ይሁን አማን ነኝ ከአማንቴክ። ዛሬም አንድ አፕሊኬሽን ይዤላችሁ የመጣሁት ዛሬ የመጣሁላችሁ አፕሊኬሽን ካለንበት ጊዜ ጋር በጣም የሚሄድና አስፈላጊ የሆነ በጣም ምርጥ አፕሊኬሽን ነው ማለት ነው። እንደምታውቁት እንግዲህ ያሁኑ ረመዳን ከሌሎች የረመዳን ወቅቶች በጣም የተለየ ሆኗል። ይህም ማለት በኮሮና ቫይረስ ወይንም ኮቪድ-19 ምክንያት መስጊዶች ላይ ተሰባስቦ ነገሮችን የማከናወን ወይንም ኢባዳዎችን የማድረግ ነገር አሁን ላይ አይቻልም ማለት ነው። አንዳንድ አካባቢዎች እንደሆነም ዝግ ነው፣ መስጊዶች ዝግ ናቸው። አንዳንድ አካባቢዎች ደግሞ የተወሰኑ ምዕመናን ብቻ ገብተው የሚጠቀሙበት ሁኔታ ነው ያለው። ስለዚህ እንደ ድሮ ጀምዓዎች የሉም። በጀምዓ ቁርአን መቅራት፣ መስጊዶች ላይ ዳዕዋ ማድረግ፣ የተለያዩ ነገሮች አሁን ላይ ቀርተዋል ማለት ነው። ስለዚህ ቤት ውስጥ ነው ያለ ነው ሁላችንም። ሰፋ ያለ ጊዜ ግን አግኝተናል። ሌላኛው ነገር ምንድነው? ሰፋ ያለ ጊዜ ማግኘታችን ነው። ስለዚህ ትምህርት ቤቶች ተዘግተው ወደ ቤተሰብ ተመልሰዋል ተማሪዎች፣ መምህራንም ጭምር ማለት ነው። እንደሆነም አሁን ላይ በኦንላይን እና በተለያዩ አማራጮች ተማሪዎችን እያስተማሩ ያሉበት ሁኔታ ነው ያለው። እንደገና ደግሞ መስሪያ ቤቶችም ሰራተኞቻቸውን ቤት ሆነው እንዲሰሩ ያመቻቹበትም ሁኔታ አለ። ስለዚህ ሰፋ ያለ ጊዜ የማግኘት ሁኔታ አሁን ላይ የተሻለ ሆኗል ማለት ነው። ስለዚህ ረመዳን ነው ጊዜው፣ ሰፊ ጊዜ ያለን አንድ ላይ ሁለቱን በማጣመር እንግዲህ መጠቀም ይኖርብናል። ይህ አሁን የማሳያቸው አፕሊኬሽን ዴይሊስ አፕሊኬሽንስ ይባላል። ይህ በጣም ምርጥ አፕሊኬሽን ነው። ምንድን ነው የያዘው ካላችሁን ደግሞ ዋናው ትኩረቱ ዋናው የተዘጋጀበት እንደሆነም አላማው ምንድን ነው የጠዋትና የማታ ዚክሮች ወይም ደግሞ አዝካር ሰዋል መስአል የምንለውን በጣም ጠቃሚ የሆኑ ዚክሮች ከጠዋት እስከ ማታ ድረስ እንዲሁም በተለያየ ጉዳይ ላይ ምን አይነት ዚክርና ምን አይነት ዱዓዎችን ማድረግ አለብን የሚለውን የሚያሳይ አፕ ነው ማለት ነው። በነገራችን ላይ አፑ ላይ ለእያንዳንዱ ጉዳይ ተዘጋጅቷል። ለእያንዳንዱ ጉዳይ ምን አይነት ዱዓዎች ማድረግ እንዳለብን እንደሆነ ከዛ ውስጥ ላሳያችሁ። በጣም ደስ ያለኝ ነገር ምንድነው ረመዳን የሚል ለብቻ የተዘጋጀ አንድ ኦፕሽን አለ። እዛ ኦፕሽን ውስጥ ምንድን ያለው በረመዳን ምን አይነት ዱዓዎች ምን አይነት ዚክሮችን ብንል ተመራጭ ነው የሚለውን ነው። እንግዲህ ሌላኛው ደግሞ ምንድነው ለነግራችሁ ፈልገው ዱዓዎቹ ወይም ደግሞ አዝካሮቹ በሁለት መልክ የተቀመጡ፣ አንድ በጽሁፍ እዛው እያነበብን ማለት ነው። እንደገና ደግሞ ምንድነው ከስራቸው ኦዲዮ ያላቸው ኦዲዮ ዳውንሎድ እያደረግን እየከፈትን ማለት ነው። አንድ እንትኑን እንሰማለን፣ ኦዲዮን እንሰማለን፣ ሁለት ጽሁፍ እናነባለን። ስለዚህ በቃላችን ለማህፈዝ ያፋጥንልናል ወይም ደግሞ አሪፍ ይሆንላል ማለት ነው። ሌላኛው ደግሞ ምንድነው እንዲሁ ቁርአንም አለው አፕሊኬሽን ውስጥ ቁርአን አለ። ቁርአንም እንደዛ ነው የተዘጋጀው፣ ኦዲዮም አለው ጽሁፍም አለው። ከጽሁፍ እንደሆነም በተጨማሪ የእንግሊዝኛ ጽሁፍ ተዘጋጅቶለት የአረብኛውን ዋናውን አቀራር በእንግሊዝኛ ተጽፎ ማለት ነው እያንዳንዱን እነዛን እንዴት አድርገን መቅራት እንደምንችልም ያስተምራል ማለት ነው። ከዛ በተጨማሪ ደግሞ የአዛን ፕሮግራም አለ። ይህ የአዛን ፕሮግራም ባለንበት ሀገር ባለንበት ከተማ ልክ ሞልተን የምንጠቀመው በጣም ምርጥ የሆነ የአዛን ፕሮግራም አለው። በነገራችን ላይ ሆነም እዚሁ አዛን ፕሮግራም ላይ ነግራችሁ ፈልገው ምንድን ነው ሁለት ምርጫዎች አሉን። አንደኛው ሙሉን አዛን መምረጥ እንችላለን ለየሰላቶቹ ማለት ነው። ሌላኛው ደግሞ የአዘኑን መግቢያ ወይንም ደግሞ ተክቢራውን ብቻ የመምረጥም ሁለተኛ ኦፕሽን አለን ማለት ነው። ስለዚህ ይህ ነው እንግዲህ አፕሊኬሽኑ። እንዴት መጠቀም እንደምንችል ደግሞ አሁን አሳያችኋለሁ። ከአፕ ስቶር ላይ ወይም ደግሞ ፕሌይ ስቶር ላይ ማግኘት ትችላላችሁ ማለት ነው ለስልካችሁ። ስለዚህ እንዴት አድርገን መጠቀም እንደምንችል እንግዲህ ቀጥታ ወደ ቀጣዩ ቪዲዮ እንሂድና አፕሊኬሽናችንን አጠር ባለመልኩ ላሳያችሁ ሞክራለሁ አሁን ላይ። ከላይ የምትመለከቷት ዴይሊስ አፕሊኬሽንስ የምትለው አፕ ናት ማለት ነው። አፓችን ቀጥታ እንከፍታታለን። እሺ አሁን አፕሊኬሽናችን ላይ ገብተናል ማለት ነው። ተከፍቶና እንደምታዩት ብዙ ኦፕሽኖች ብዙ ምርጫዎች አሉት ማለት ነው። እነዚህ በፒክቸር የተደገፉ ጽሁፍ ያላቸው ዱዓዎች ምንድናቸው? እነዚህ ከጠዋት አንስቶ እስከ ማታ ድረስ እንዲሁም ደግሞ በተለያየ ጉዳይ ላይ የምናደርጋቸው ዱዓዎችና ዚክሮች ናቸው ማለት ነው። እንደነገርኳችሁ ሁሉም ዚክሮች የተዘጋጁት በአውዲዮ እና በጽሁፍ ነው ማለት ነው። አንድ ላይ ለምሳሌ የሞርኒንግ የምትለዋን ብከፍታት ወይንም ደግሞ በጠዋት ከሚባሉ ዚክሮች ውስጥ ያሉትን ዚክሮች ለማወቅ ማለት ነው። እንደምታዩት በጣም ብዙ ናቸው። ከዛ ውስጥ የመጀመሪያውን ባሰማችሁ ልክ ከእንቅልፋችን እንደተነሳ ነው የምንለው ማለት ነው። الحمد لله الذي احيانا بعدما اماتنا واليه النشور እንደሰማችሁት እንግዲህ ኦዲዮም አለው ማለት ነው። ከታች በኩል ሁሉም ኦዲዮ አላቸው። እነዛን ኦዲዮዎች እየከፈታችሁ
መስማት ይችላልላችሁ ማለት ነው። በሁለተኛነት ደግሞ ምንድነው ያለው ከታች በኩል ጽሑፍ አለው የእንግሊዝኛ ጽሑፍ ይሄ የዱዓው ትርጉም ነው። ከታች ደግሞ የተጻፈችው ደብዛዝ የምትለዋ የአቀራሩ ወይንም ደግሞ የአረብኛውን አቀራር በእንግሊዝኛ ተጽፎ ነው ማለት ነው። ስለዚህ ለማህፈዝ ወይንም ደግሞ በቃል ለማያዝ በጣም ቀላል ነው ማለት ነው። ስለዚህ ብዙ ምርጫዎች አሉት። እንደነገርኳችሁ ረመዳን የምትለም አንድ ኦፕሽን አለችው። ይህን ኦፕሽን ደግሞ ስንከፍት በረመዳን ውስጥ ልንላቸው ከሚገቡ ዱዓዎች ውስጥ የተመረጡ የተወሰኑ እንትኖችን ዱዓዎችና ዚክሮችን አስቀምጦልናል ማለት ነው። እነዚህም እያንዳንዳቸው ኦዲዮም አላቸው ጽሑፍም ደግሞ ተዘጋጅቶላቸዋል ማለት ነው። ስለዚህ ሁሉንም ድምፃቸውንም እየሰማችሁ እንደገና ደግሞ ንባባቸውን እያነበባችሁ በቃል ለመያዝ ቀላል ያደርግላችኋል ማለት ነው። ወደ ሌላኛው ስንሄድ ሌላ ላሳያችሁ የፈለግኩት ምንድን ነው፣ እዚህ ውስጥ ከላይ እንደምታዩት የሶስት ሰረዝ ምልክት ያለባት ላይ ስትገቡ የተለያዩ ምርጫዎች ወይም ደግሞ የተለያዩ ኦፕሽኖች እንትኖች አሉ ማለት ነው፣ መግቢያዎች አሉ። ከነዚያ መግቢያዎች ውስጥ ለምሳሌ ቁርአን የሚለውን እንክፈትና እንዴ እያንዳንዱ አንቀጽ ቅድም አዝካሩ ላይ ወይንም ደግሞ ዱዓው ላይ እንዳየ ነው ሁሉም የየራሱ የሆነ ኦዲዮ ጽሑፍና እዛ የአንቀጹ ትርጉም ደግሞ በእንግሊዝኛ ተጽፎ እናገኘዋለን ማለት ነው። ስለዚህ ይህም ለአቀራር ወይንም ደግሞ እንዴት አድርገን መቅራት እንዳለብንም ጭምር ስለሚያሳይ ቀለል ያደርግልናል ማለት ነው። ሌላኛው የነገርኳችሁና ልናይ ከሚገባ ነገር ውስጥ አንደኛው ምንድን ነው ፕሬየር የሚለው ነው። ለምሳሌ እዚህ ጋር ፕሬየር የሚለውን ስንነካ ምንድነው የምናገኘው ሰላቶችን ነው። አምስቱንም ወቅት ሰላቶች እናገኛለን። ያለንበትንም ቦታ እንዴት ነው ማስተካከል የምንችለው? ለምሳሌ አሁን እኔ ሻሸመኔ ኢትዮጵያ ነው የሚለው ሻሸመኔን ያለሁት። ስለዚህ ይህንንስ እንዴት ነው መምረጥ የምንችለው ካላችሁ፣ ለምሳሌ ከአዛኑን ጀመርና ከዛ በኋላ ወደ ሰላቶቹ ወይም ወዳለንበት ሀገር ደግሞ የሰላት ወቅት እንመጣለን። ከፊት ለፊት እንደምታዩት እንትን ምልክት አላቸው ወንድ ነው። ከሰዓቱ ፊት ለፊት የማይክራፎን ወይም ደግሞ የድምፅ ማጉያ ምልክት ሁሉም ይዘዋል ማለት። ለምሳሌ ይችኛዋ የመጀመሪያውን ፈጅር የሚመስለካት እነዚህ ዝርዝሮች ይመጣሉ። እነዚህ ዝርዝሮች ምንድን ናቸው? የአዛኑን አይነት መምረጥ ነው የሚችለው። ለምሳሌ ነን ይላል ምንም ማለት ነው፣ ወይ ደግሞ ሳይለንት ይላል። ይህም ደግሞ ሳይለንትም እንደዛው ሳይለንት የሆነ ማለት ነው። ዲፎልት ኖቲፊኬሽን ሳውንድ የሚለው ስልካችሁ ላይ ያለ ለምሳሌ በሚሴጅ ሲገባላችሁ ወይ ደግሞ የተለያየ ሰዓት ላይ ኢንተርኔት ስትከፍቱ የምትሰሙት የኖቲፊኬሽን ሳውንድ ነው ማለት ነው። ለምሳሌ እቺ እኔ የምጠቀማት የኖቲፊኬሽን ሳውንድ ናት፣ ስልኩ ላይ ያለ የአፑ ሳይሆን ማለት ነው። ከዛ በተጨማሪ ግን እንደነገርኳችሁ ሾርት አዛን አላት። አላሁ አክበር አላሁ አክበር፣ በጣም አጭር የሆነ በቃ የመጀመሪያው የመግቢያውን የአዛኑን ተክቢራ ብቻ ሰምቶ የሚቆም ማለት ነው። ነገር ግን ሁሉንም መስማት የምትፈልጉ ከሆነ ተዘጋጅተዋል። እነዚህ መካ፣ መዲና እንደገና ደግሞ እስከ ዩሱፍ ኢስላም ከሚለው ድረስ ያሉት በሙሉ ሙሉ አዛን ናቸው። እነዛን መምረጥም ትችላላችሁ ሙሉን አዛን ለመስማት ከፈለጋችሁ ማለት ነው። እኔ ለጊዜው የምጠቀመው ምንድነው ሾርት አዛን የሚለውን እሱ መርጬ ኦኬ ላለሁ። እያለንበትን ከተማ እንዴት ነው መምረጥ የምንችለው ካላችሁ ደግሞ ከላይ በኩል እዚች የሲቲንግ ምልክት አለች። የሲቲንግ ምልክት ዋነካለው። ከዛም ደግሞ ሎኬሽን ይላል፣ ቹዝ ሎኬሽን የምትል ጽሑፍ አለች። እሷን ስከፍት ሁለት ምርጫዎች ያመጣልኛል። የመጀመሪያው ምርጫ ምንድን ነው? ቹዝ ሎኬሽን ከሚለው ስር ማለት ነው ዩዝ ጂፒኤስ፣ ጂፒኤስን ተጠቅመህ ፈልግልኝ ማለት ነው። እናንተ ከምትፈልጉ እሱ ይፈልግላችሁ ማለት ነው። ይህን እንዴት ነው የምናደርገው? በቀጥታ ከላይ በኩል ኖቲፊኬሽናችሁን ወርታይ ስታወርዱት ሎኬሽን የሚል ስልካችሁ ላይ አንድ ምርጫ አለ። ያንን ማብራት ይኖርባችኋል። ይህ ከጠፋ ወይንም ደግሞ ይህንን እንትን ካላችሁት የግድ እንድታበሩት ይነግራችኋል ማለት ነው። ስለዚህ አሁን ለምሳሌ ዩዝ ጂፒኤስ ብለው በቀጥታ ያለሁበትን ቦታ የወላችሁ ከታች ፖዚሽን ፋውንድ ይላል። ያለሁበትን ቦታ በቀጥታ አግኝቶታል። ነገር ግን እኔ ራሴ ልፈልገው ካልኩኝ ደግሞ ምን አደርጋለሁ? ቹዝ ሲቲ ማኑዋል የሚለውን ሁለተኛ ምርጫ ነካለሁ። ሁለተኛው ምርጫ ስነካ ምንድን ነው የሚያደርግልኝ? ያለሁበትን ቦታ መርጣለሁ። ለምሳሌ መጀመሪያ ሀገሪቷን ማነች? ኢትዮጵያ። ልክ ኢትዮጵያ ብዬ እንደጀመርኩ እሱ ራሱ ይጨርስልኛል። ለምሳሌ ኢትዮጵያ ላይ ገባው። ከዛስ በኋላ ኢትዮጵያ ከመጣው በኋላ ደግሞ ኢትዮጵያ ውስጥ ያሉ ከተሞች ለምሳሌ ሻሸመኔን ያለሁት፣ እሺ ሻሸመኔን እንፈልጋለን ከነዚህ ዝርዝሮች ውስጥ አግኝቻታለሁ እና መረጥኩ ማለት ነው። ስለዚህ ሆኗል። እንደዚህ አድርጋችሁ ያላችሁበት የትኛውም ሀገር ብትሆኑ ይመርጥላችኋል። ከላይ የምታዩት እዚህ ጋር ምንድነው ለሰላት የቀረውን ደቂቃ ነው። ለምሳሌ አሁን 48 ደቂቃ ቀርቶታል። እያነሰ ደግሞ ይሄዳል። ለምሳሌ አሁን 47 ይሆናል ማለት ነው። ስለዚህ
ወደ ቀጣዩ ሰላት አሁን ለመግሪብ ሰላት ነው እየቆጠረ ያለው ማለት ነው። ለመግሪብ ሰላት እንግዲህ አሁን ባለውበት ቦታ ላይ ለሻሸመኔ 47 ደቂቃ ነው የቀረው ማለት ነው። ስለዚህ ይሄን ይመስላል እንግዲህ አፕሊኬሽኑ። ሌሎችም ኦፕሽኖች አሉት እንግዲህ የተጠቀማችሁ ስትሄዱ ሙሉ ነገሮቹን እንደምታውቁ እርግጠኛ ነኝ። እንዲሁም ደግሞ አንዳንድ መጠየቅ የምትፈልጉኝ ነገር ካለ የዩቲዩብ ቻናሌ ላይ በመግባት ኮሜንት ላይ ማለት ነው ማንኛውም ሐሳብ አስተያየታችሁና ጥያቄያችሁን ብጠይቁኝ ያያያቸውና የማቃቸው ነገሮች ካሉ እንደማስረዳችሁ ቃል ገባላችኋለሁ። እንግዲህ እንዳያያችሁትና እንደተመቻችሁ እንደወደዳችሁት እርግጠኛ ነኝ። ቪዲዮውን ከወደዳችሁት ከተመቻችሁ ላይክ ማድረጉን አትርሱ። የዩቲዩብ ቻናሌ አማንቴክ 15 ደግሞ ሰብስክራይብ አድርጉልኝ። በነገራችን ላይ አፑን ብዙ ሰዎች እንዲያወርዱትና እንዲጠቀሙበት ደግሞ ቪዲዮውን ሼር በማድረግ ሌሎች ሰዎችም ይህን አፕሊኬሽን እንዲያገኙትና እንዲጠቀሙበት ማድረግ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ኢዮብ አማን ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም የረመዳን ጾም።